አምናለሁ እኔ ገጣሚ ሰላም ኖላዊ ይጥፋው ሚትረፍ ሲሉት በልልታ እንደሚጮህ ልክ እንዳድስ አማኝ ምጽዋት ማግኘቱን እንደተማመነ እንዳብታም ቤት ለማኝ አምናለሁ እኔ በሆዷ ደብቃ ሾችን እንዳዳነች ልክ እንደኑ መርከብ በመሲሁ ትእዛዝ እንደተጣለችው እንደ ጴጥሮስ መረብ እምነቴ ከሰናፍጭ በላይ ከተራራ ይገዝፋል ዜማዬ ባንተነት ውዳሴ ባቢሎን ያፈርሳል ልቤ ባንተ መሲህነት እንደ ሐዋርያው ስለ እምነት ሞቷል እኔ አንተ ጭሰኛ የውቀትህ ባሪያ የቆሎ ተማሪ አንተ የኔ ገዢ ልህቅ መሪጌታ የልቤ አስተማሪ ሆነልን ኖር ተማምለን በዳኛው ፍቅር ስም በኪዳን ተሳስረን በልቦቻችን ቃል በነፍሳችን ኪዳን ስውር ጎጆ ወተን ስንኖር ተሳስረን በመዋደድ ብርሃን የብለት ፀሐይ ወጣ በወንዙ ፍቅራችን ደራሸት መጣ ከፍቅራችን ጥንስስ አምቡላው ተረፈን በእኛነት ዓለም እኔነት ወረሰን ዳግም ላይ ታነጽ ህልማችን ፈረሰ በውሸት ርኩስና ልባችን ረከሰ ነገር ተበላሸ ውበት አንገት ደፋ ፍቅር ተኮላሸ እውነት አይኑ ጠፋ ያልከውን ለመሆን አይሆኑትን ሲሆን የህልምህን ሆኜ ላገኝስ ሰባክን ካልፈቀደ እድል ካልገጠመጣችን በውሸት ሲፈርስ የእምነት ዓለማችን መልኬ ተሰወረኝ እኔ ወደ ታለው አጣውት ራሴን ዳግም ላይ ነሳ ገደልከው መንፈሴን እናም ጎዳናችን ላይ ገጥም ጠመመ ፍቅራችን ገረጣ ተስፋችን ታመመ ህልም ራቀ ሐቁ ተከፈነ ፈቅደን ተጠፋፋን እድሜያችን ባከነ ግን ያኔ ወረት ወንዝ ሆኖለት ቀን ሳይለየን በፊት ነፍስ ካወራችን ከነገርከኝ በቀር ሌላ እውነት የሚኖር አይመስለኝም ነበር ታዲያ በዚህ መሃል ትዝ ይልህ እንደሆን ከለታት ባንዱ ቀን ባንዱ ነን ቁጭ ብለን ድንገት ስንጫወት አንድ ሰማሁት ቃል ዛሬ ላይ ሳስበው ይረብሸኝ ይዟል ያልከው እውነት ልሻለው ከላይ በተሰጠው በዚህ የህይወት ስንቅ በኑሮ መቅዘፊያ በስራው መልህቅ ተንሳፎ የሚቆይ እድሜው እስከሚያልቅ በምድር ኪታብ ላይ ነፍሱ እስከምትጠልቅ በነፍስ ወደብ ላይ በስጋዊ ብዕር የሚጻፍ በድብቅ የሰው ልጅ ድርሰት ነው ተነቦ የማያልቅ ብለህ የነገርከኝ ያስተማርከኝ ሚስጥር ዛሬ ስንለያይ በገሃድ አየሁት ትርጉሙ ሲቀየር ደግሞ ያኔ ስታወራኝ ሰው ድርሰት ነው ያልከኝ ባነበው ከብዶኛል ስተት ነው መሰለኝ ለምን ካልከኝ ግና በልምክንያቴን ስማ ይሄ ሁሉ ፍጥረት ራሱን ያልቻለ ገና ተራ ፊደል ከትርጉም የራቀ ጥምረቱን ፈላጊ ቃል እንኳን ለመባል ለንባብ ያልበቃ ሲጻፍ ያልታረመ ሰውማ ሆሄ ነው ቃል ለመሆን እንኳን አቅም እንደሂቶ ለብቻው ከቆመ በጠመኔው ፍቅር ሰሌዳው መውደድ ላይ ከሰው ካልገጠመ
አፈቅርሃለሁ ተጻፈ በሰላም ኖላዊ። ፍቅር የሚጠይቀው ብቸኛ ስጦታ ራሱ ፍቅርን ነው። ፍቅር ስሜት አይደለም ውሳኔ እንጂ። በተለይ ፍቅር እውነተኛ ሲሆን ተፈቃሪው ባይቀበለውም በአፍቃሪ ልብ ውስጥ በአመድ እንዳዳፈኑት እሳት ዘላለም ይኖራል። ፍቅር ከልብ ሲሆን ሐሜት ወሬ ምናምን ጅኒጃንካ ይቅርና የንፋስ ጅውታንም ቢሆን አይገባውም። ፍቅር ከሌለ ህይወት ትርጉም የላትም። ምክንያቱም ፍቅር መንፈስን የሚያድስ ጣፋጭና አስደሳች ህይወት ቅመም ነው። እንቁላልና ፍቅር በትኩሱ ይጥማል ይላሉ ነጮቹ። ውዴ እንደው በእኔ ሞት ይሆንብህ። አሁን ፍቅርን ከእንቁላል ጋር ምን አገናኘው? ፍቅር እኮ የሆነ ማሩ ላይ የሚፈስበት ወንዝ ነው። ፍቅርና ወጣትነት ደግሞ እጅና ጓንት ናቸው። አይደለም ፍቅርና ወጣትነት የጽጌረዳ አበባና እሾህ ናቸው። ወጣትነት እንቡጥ ጽጌ ነው፣ ፍቅር ደግሞ እሾህ። እስቲ ማንንም ተባዕት ጠይቅ፣ አልወጋህም በለው፣ አልወጋኝም ካለ ቀጣፊ በለው። ውሸት ማዕረግ ቢያሰጥሉ ኖሮ ሎሬት ውሸታም ይባል ነበር። እንስቷንም ጠይቃት፣ አልወጋሽም በላት፣ አልወጋኝም ካለች ቀጣፊ ነች። ፍቅርን በመካዶም ላጠፋችው ጥፋት ሽእጥፉን አበሳ ትጭድ። ፍቅር ከሷ ይራቅ። አይገርምም የኔ ፍቅር? አሁንስ ሁሉ ስለ ፍቅር ያወራል። ለነገሩ ስለ ሰይጣንም ሰው ሁሉ ያወራል። ግን ማን አያቸው? ማንም የሚሉ ሁሉ ተሳስተዋል ውዴ። ምክንያቱም ፍቅርን በአንተ ውስጥ አይቼዋለሁ። አፈቅርሃለሁ የኔ ፍቅር። እልፍ አላፍ አዳምና የሔዋን ወላጆች ከመነሻቸው አንስቶ እስከኛ ዘመን በፍቅር ኃይል ለመቆራኘትና ህይወትን ለማሸነፍ ተችሏቸዋል። ይህ እውነት አሁንም ሕያው ነውና ሁሉም ፍጡራን መዋጫቸውን የመሻት አባዜ ተጠናውቷቸዋል። እኔም ከነዚህ ፍጡራን አንዷ ነኝና አንተን አፈቀርኩ ውዴ። በእውኔ ፍቅር ህማም ሲያንዣብብበትና እንግልቱ ሲበዛበት ሐሴት ያደረገ ፍጡር አለ ቢባል አብነቱ እኔና እኔ ብቻ ነኝ። ይሁንና መገናኛችን እኔ ከወንዝ ባሻገር አንተ ደግሞ ወንዙን ሳትሻገር ሆነና ናፍቆቴ እንዳይል ሆነ። ቢሆንም ግን ውዴ ፍቅር በቦታ ርቀትና ቅርበት የማይወሰን፣ በሀብት መጠን በአድናቂ ብዛት የማይለካ ልዩና ረቂቅ ሚስጥር የሆነ የሰው ልብ አስሮ የሚገንዝ የሰላም ሰንሰለት ነው የኔ ውድ። ፍቅር እውነት፣ እምነት፣ ቅን ሐሳቢነት፣ ታማኝነት፣ ታጋሽነት፣ መስዋዕትነትና ጥንካሬን ይጠይቃል። አንተ ደግሞ ከዚህ ሁሉ ይጎልብሃል የሚል ቅንጣት ጥርጣሬም የለኝም ውዴ። አንተ እኮ በህይወቴ የጸደቅ ቤዛዬ ነህ። እውነተኛ ፍቅር በእውነተኛ አፍቃሪ ልብ ውስጥ ታትሞ የሚቀር ጽኑ ማህተብ እንጂ ልቀቅ ሲሉት የሚለቅ ፈሪ አጋንንት አይደለም። እና ፍቅር በልቤ ሸራ ላይ ሁሌም ታትሞ ይኖራል። ለነፍሴ ቅኔ ነህ። በእድሜ ሁሉ አፈቅርሃለሁ። ንባብ በጽዮን አራጋው። ታመሻል ይሉኛል። ገጣሚ አቤል ሽመልስ። ታመሻል ይሉኛል ተኝተሻል ካልጋ፣ ጆሮሽም አይሰማ አፍሽ አያወጋ። በሽታሽ ምንድነው ለሚልሽ ጠያቂ፣ ዝምታ ነው መልስሽ ንግግር አታውቂ። እናም ይላል
ሰው ይገምታል ሰጣን መላምት ይህ ሊሆን ይችላል የታመመችበት እኛ አከራይሽ ጀመሩ መተንበይ መጋኛ ነው አሉ ሲመታም አይታይ ሌሊት በር ከፍታ ስትወጣ የመታት ሌላ እንኳን አይደለም ልሳኗን የዘጋት ግርግዳ ሚጋራሽ ጎረቤት ቀጠለ ይህ ርኩስ መንፈስ ነው ያስታውቃል አለ እንደውም አልፋልፎ ስነቃ በሌሊት ትለፈልፋለች ያስጨዋታል ቅዠት ሐኪም ቤት አይደለም ጸበሉ ሰዷት ይላሉ እንደመሰላቸው ይተነበያሉ እኔን የማትወደኝ እህትሽ ጀመረች መተት መድኃኒት አርጎባት ነው አለች እንኳንም ስሜን ጠራች ልክ ባትሆንም እንኳን እንደዛለች ስሜን ሲጠሩብሽ ጆሮዎችሽ ነቁ ልሳንሽ አወራ ስሙንስ በክፉ አልሽ እንዳይጠራ እናም የኔ ውዴ ታያቸው እነሱን ልፋ ተብለው እንጂ ሲላቸው ድከሙ ካለኔ በስተቀር ናፍቆት እንደሆነ ህመምሽን የሚያውቀው ማን ነው ሐኪሙ አቅራቢ ጽዮን አራጋው